የከተማው ሙስሊም ማህበረሰብ ላለፉት 40 ዓመታት ሲጠቀምበት የነበረው የመካነ መቃብር ስፍራ ጠባብ ከመሆኑ ጋር ተያይዞ በርካታ ችግሮች ሲፈጠሩ እንደነበር የእምነቱ ተከታዮች ተናግረዋል። ችግሩ እንዲፈታላቸው ታዲያ ለከተማ አስተዳደሩ ጥያቄ ሲያቀርቡ መቆየታቸውን የሚናገሩት የእምነቱ አባቶችና ተከታዮች የከተማ አስተዳደሩ 21300 ካሬ ሜትር የመካነ መቃብር ስፍራ በማስረከቡ መደሰታቸውን ገልጸው ችግሩን በመረዳት ምላሽ የሰጡ አካላትንም አመስግነዋል። በሙሉ በካቢኔው ባሉት 22ቱም ሙሉ ድምፅ ማግኘቱ ራሱ አርክቶኛል። ሲወሰን ማለት ነው ቦታውን። እስከ ዛሬ የኋላ ታሪካችን ቢነገር በጣም ደስ የማይል ነው። መንግስትም አንድም ካሬ ሜትር መሬት ሰጥቶ ነው ያቅም። አባቶቻችን አያቶቻችን ገዝተው ነው አሮጌውም መቃብር እየተጠቀምን ያለ ነው። በ1964 ዓመተ ምህረት በ1956 እና በ1968 ዓመተ ምህረት የገዙበት ሰነድ በእጅ አለ። ያንን አሳይተን ነው ብዙ ታግለን ይህንን ቦታ ለመውሰድ የበቃ ነው። በተለይ ከንቲባ ጽህፈት ቤትን በጣም እናመሰግናለን። በዚህ ጉዳይ 21300 ካሬ ሜትር ነው የተለካልን። ይሄ ለትውልድ ያስተናግዳል። በጣም ሰፊ ቦታ ነው። በዚህ ጊዜ በነሱ ጊዜ ይሄ በመፈጸሙ በጣም ደስተኞች ነን። እነሱም ደስተኛ ናቸው። ይህን ችግር ፈታን ብሎ በታሪክ ስማቸው የሚታወስበት ገን ስለሆነ እጅግ በጣም እናመሰግናቸው። በወላይታ ዞን እስልምና ጉዳይ ስምና በራሴ ስም በወላይታ ህዝብ ስም ከፍተኛ አመሰግናቸዋለሁ። ይሄ ኬዝ በትንሹ ከ20 ዓመት በላይ ብዙ አመራሮችን ያፈራረቀ ጥያቄ ነው። ዛሬ ላይ ያለው ክቡር ካንቲባችን ተመስገን ይህንን ጥያቄ ከማዘጋጃ ጋር በመሆን በመተባበር ጥያቄው አስቸኳይ ምላሽ እንዲያገኝ በማድረጉ በጣም የላቀ ደስታን የሰማን እኔ ብቻ ሳይሆን እንዳጠቃላይ እንደሰወዶ ሙስሊም ይሁን እንደምታዩት ማህበረሰቡ ይህን ያህል መጥቶ እዚህ ጋር ያረፈው ደስታውንም የመግለጽ ነው። ሁሉም የግሉን ቢናገር ብዙ ነገር አለ ውስጡ ላይ እና ቦታም እዛ ሞልቶ ብዙ ጥበት አገጡን ጨንቆን ነበረ። ያንን በማየት የከተማችን መንግስት ደግሞ ይህን ምላሽ በመስጠቱ የላቀ ደስታ ነው የተሰማን። አሁን የተሰጠው የመካነ መቃብር ቦታ ከዚህ በፊት የነበረውን የመቃብር ስፍራ ችግር በእጅጉ እንደሚቀርፍና ለረዥም ጊዜ አገልግሎት መስጠት የሚችል መሆኑን ነው የተናገሩት። ይሄ 100 ዓመት ትውልድ የሚያስበው ነገር ነው። ችግርን ይፈታል፣ በቋሚነት በዘላቅነት ይፈታል። ረዥም ሰፊ ቦታ ነው፣ ለረዥም ጊዜ የሚያገለግል ነው። የአንድ አካል ብቻ የምትሰጥ አይደለም። አስተዳደሩ ይህን ችግር በመፍታት ደስተኛ ሊሆን ይገባል። እኔ አሁን ኢንፍራስትራክቸሩ ከተመቻቸ 100 በ100 ነው ችግራችን የሚቀርፈው። አሁንም ያው ኢንኮምፕሊት የሆኑ ነገሮች አሉ። ኢንፍራስትራክቸር ያው አይታችኋል፣ እናንተም ስትገቡ ችግር አለ። መንገድ ዋና መጋቢውን መንገድ ከህዝቡ ጋር መንግስት ደግፎን እንሰራዋለን የሚል ተስፋ አለኝ። ተሽከርካሪ ይዘን መጥተን ተሽከርካሪዎች እዛ ዳር ነው ያቆምነው። ስለዚህ ለዚህ ቶሎ ብለው ምናልባት አሁንም እኛ ማገዝ ያለብን ነገር ካለ እገዛ አድርገን የመንገድ ከፈታ ነገር ቢደረግልን። የወላይታ ሶዶ ከተማ አስተዳደር ምክትል ከንቲባ አቶ ሲሳይ ሞገስ የእምነት ተቋማት የሚያነሱትን ጥያቄዎችን በወቅቱ ለመመለስ የከተማ አስተዳደሩ ከመቼውም ጊዜ በላይ በትኩረት ለመስራቱ ይህ ትልቅ ማሳያ ነው ብለዋል። ጥያቄው ረዥም ጊዜ የቆየ ነው። እኛም ከእናንተው ጋር አንድ ላይ ተወልደን አንድ ላይ ያደግነን ችግሮቻችንን እናውቃለን። በታሪክ አጋጣሚ ደግሞ ወደዚህ ስልጣን ስንመጣ ትልቁና የምናውቀውን ውሳኔ እየወሰንን ለወንድሞቻችን ጥያቄ እየመለሱ መሄድ አንዱ ብልጽግና እንደ ብልጽግና ካጎናጸፈን እሴቶች አንዱ ነው። ከዛ ውጭ ምናልባትም እዚህ ቦታ ላይ በርካታ ወንድሞች በርካታ እህቶቻችን ቅድም እንደሚባለው ኖሮ ከመሬት አይቀርምና ሁላችንም ስናርፍ የሰው ልጅ በክብር ማረፍ ስላለበት ከየትኛውም ጥያቄ በላይ በተለይ ቤተ እምነቶች መመሪያ ደንብን በተከተለ መልኩ ለሚጠይቁን ጥያቄ ሁሉ ምላሽ ለመስጠት ከመቼውም ጊዜ በላይ አንዱ ማሳያ ነው ብሎ ይሄን መውሰድ ይቻላል። የመካነ መቃብሩ ቦታ ጥያቄ ተመልሷል ማለት ሌሎች ችግሮች የሉም ማለት አይደለም ያሉት አቶ ሲሳይ ቦታው አዲስ ከመሆኑ አንጻር የመንገድ ከፈታና ሌሎች የመሰረተ ልማት ስራዎችን የሚጠይቅ በመሆኑ ችግሩን በአጭር ጊዜ ውስጥ ለመፍታት ከእምነት ተቋሙ ጋር መግባባታቸውን ገልጸዋል። አንዳንድ የመሰረተ ልማት ጥያቄዎች አሉ። እሱንም ጭምር በጋራ አቅደን ተናበን እንደምንሰራም የመንገድ ከፈታ የሚፈልጉ ጉዳዮች አሉ። ቦታው በተሰነ መልኩ ያለማ ከመሆኑ ጋር ተያይዞ ከተማ ማዕከል ይሁን እንጂ ወንዝ ዳርም ከመሆኑ ጋርም ተያይዞ አንዳንድ ከፍታዎች የሚፈልጉ ጉዳዮችን ከነሱ ጋር ተነጋግረናል። በጋራ ያው መንግስት አንዱን ጉዳይ ፈቷል። ይህ ከሆነ ደግሞ ከነሱ ጋርም ጭምር በጋራ ተቀናጅተን ይህን መንገድ ከፍታንም ጭምር በቅርብ ምላሽ እንደሚያገኙ ጭምር ተግባብተናል። ይህም ብቻ ሳይሆን ሌሎችንም የመልማት ጥያቄዎችን ለመመለስ የከተማውን ማህበረሰብ ተጠቃሚ ለማድረግ እንደሚሰራም ተጠቁሟል።